ዛሬ እንግዲህ የተካሄደው ነገር ምንድነው ኢትዮጵያ ውስጥ ከዚህ በፊት ስንሰራ የነበረው ሪካርዶች በግለሰብ ደረጃ ብቻ ነበር የሚሰበሩት አሁን ግን ዓለም ላይ ያለው ተሞክሮ ምንድነው ሪካርዶች በማስም ይሰበራሉ እና ይሄን ኤክስፒሪየንስ ለምን አልናመጣውም ብለን በምን እንጀምር ስንል በአገር በቀል ዜማዎች በተለይ የፀሐይ የደመቀች የሚለው የህፃናት ብሔራዊ መዝሙር ነው በዛን ጀምረው ብለን ወደ 1200 ልጆች አካባቢ የተሳተፉበት ነው በዛን የጀመርነውና እንዳያችሁትም ደና መሰለኝ ሪጅስተርድ ሆነ የማስ ሪካርድ የለም ስለዚህ ይሄኛው የመጀመሪያው ነው ትልቁም ነው ብዬ አስባለሁ ሎካል መዝሙሮችን በመዘመር እስካሁን የተያዘ ነው የማውቀው የኛ ድርጅት የሚያውቀው ሪካርድ የለምና ይሄ የመጀመሪያው ሪካርድ ነው አላማው አንድ አራት ነገሮች አሉ የመጀመሪያው ነገር ሪካርድ መስበር የሚለውን ነገር ማምጣት ሁለተኛ ደግሞ በባለፈው ትውልድና በዚህ ትውልድ መካከል ተስስር መፍጠር ተዝሚላችሁ ሆነ እናንተም የዛ አካል ተመስሉኛላችሁ ስናድግ ፀሐይ የደመቀች የኛ ዜማ ነበር ይሄን ትውልድ ደግሞ አሁን ወደ ምናምን ወጣ ምናምን ምንለውን ትውልድ ይሄን ነገር ማሳየት መቻል አለብን ዝም ብሎ ብለም ማድረግ ጥሩ አይደለም እና የኛን ትውልድ ከኛ በፊት የነበረውን ትውልድ ከዚህ ትውልድ ጋር ማገናኘት ነው የፈለግነው በዜማ በባህል በማንነትና አንደኛው ይሄኛው ነው ሶስተኛው ደግሞ ምንድነው በጋራ መስራትን ለልጆች ማሳየት ሪካርድ መስበር ሁሉ ጊዜ አን ኢንዲቪጁዋል ሌቭል ብቻ የሚሰራ ሳይሆን በጋራም የሚሰራ መሆኑን ለማሳየት ነውና እሱም ተሳክቶልናል ብለን እናስባለን እንግዲህ ይሄ ፀሐይ የደመቀች የሚለው መዝሙር የተሰራው በሁለት ሰዎች ነው በአለም ፀሐይ ወዳጆና ለአለም ፀሐይ ወዳጆ ደግሞ ድራፍቱን የሰጣት አቶ ሰለሞን ማን የሚባል ሰው ነው ስማቸውን አላቀውምና ይሄ ነገር ውስጡ ሜሞሪ አለው የተሰራው ህፃናት አምባ ነው ህፃናት አምባ ደግሞ በሶማሌ ጦርነት ወላጆቻቸውን ያጡ ልጆች አንድ ቦታ ላይ ተሰብስበው የኖሩበት ቦታ ነው እና የኢትዮጵያንም ታሪክ በአንጻራዊነት ያሳያል ብለን እናስባለን ስለዚህ የሆነ ኮኔክሽን ቢልድ ብሪጅ እንሆናለን ብለን እናስባለንና አላማው ይሄ ነው አው ከአዲስ አበባ የተለያዩ አርቲስቶች እየመጡ ወደ ኢትዮጵያ ህፃናት አምባ ውስጥ እንትን ትምህርት ይሰጡን ነበር ፈርቀዳጇ ግን ትልቋ ዓለም ፀሐይ ወዳጆ ነች ዓለም ፀሐይ ወዳጆ በጣም መስዋዕትነት ከፍላለች እና እያንዳንዱን የሙዚቃ ስነ ምግባር እንዴት መድረክ ላይ እንደምንቆም እንዴት እንደምንዘምር እንዴት እንት እንደምንል እሷና ጓደኞቿ ማለት ነው ከብሔራዊ ቲያትር ከተለያየ ቦታ ከማዕከላዊ እና ከተለያየ ቦታ እየመጡ ይሄንን ትምህርት ያስተምሩን ነበር እና ፀሐይ ደመቀች ከመሃል ይወጣች እንጂ በጣም ብዙ መዝሙሮች በቁጥርልሽ ከቁጥር በላይ ኢንፊኒቲቭ የሆኑ ናቸው እና በጣም ብዙ ናቸው እንዘምራቸው ግን አገራዊ ናቸው
አገራዊ ያገር ፍቅርን የሚያስተውሱ የናት ያባትን ፍቅር የወንድምነትን ፍቅር የሚያስተውስ ነውና በዚህ ላይ ትምርት ቤት ከመግባታችን በፊት ቀድም እዚህ ጋር የዚህ የሃርመኒ ሂልስ አካዳሚ ተማሪዎች ተሰባስበው ልክ ሲጀምሩ ጻሃየን ብለው እንደዘመሩልን እኛም የኢትዮጵያን ህዝብ መዝሙር በስርዓት ከዘመርን በኋላ የግብረ ግብ ትምርት ይሰጠናል ከዛ ነጻየ ደመቀችና ሌሎችን መዝሙሮችም አብረን አፋችን አማሽተን ወደ ክላስ እንገባለን እና በዛ ያንን የሰሙ የሚመጡ እንግዶች ነበሩ እዛ ይሄንን ነገር ለምንድን ነው ጉባኤ ላይ ማናቀርበው የተባለ እዚህ ስትል ጉባኤ ኢሰፓ አኩ ጉባኤ የሚባል አለ እዛ ላይ የምናደምቀውኛ ነን እና እንትን ሰልፍ መስቀል አደባባይ የሚደረጉ ሰልፎች የአብዮት በዓል ሲሆን ሰልፍ ምናሳየው እኛ ነበር መዝሙሩን ብቻ ሰውን ሰልፍ ደግሞ የሚያከለን የለም ነበር ወታደር እንደኛ አይረግጥም በእውነት የወታደር ልጆች ነን ሁሌ ስንሄድ ምሳ ስንሄድ በሰልፍ ነው ራት ስንሄድ በሰልፍ ነው ቁርስ ስንሄድ በሰልፍ ነው እና ትልቅ ስነ ምግባር ተምረን የወጣንበት ትምህርት ቤት ነው አሁን እንግዲህ ይሄን ነገር ኦነስትሊ እንዳልሽው ዲጂታል ወርልዱ ዲጂታል ኤጅ መምጣቱ እንደ አድቫንቴጅ ከወሰድነው አድቫንቴጅ ነው ይሄን ነገር ለተማሪዎች ኢትዮጵያዊ ነገሮችን ተደራሽ ለማድረግ በጣም ይጠቅመናል እስካሁን ተጠቅመንበታል ወይስ አልተጠቀምንበትም የሚለው ነገር ላይ አምናት ሹር ያው ዳታ ሪሰርች ስለሌለ ማለት ነው ነገር ግን ዲጂታል ኤጁን ተጠቅመን ባህላችንን ወጋችንን ለትውልዱ ማሳየት መቻል አለብን አዘርባይጃን ኢትዮጵያ ውስጥ ያለው ብዙ ጊዜ ምን መስላችሁ መውቀስ ልጆች ይሄ አውትሳይድ ካልቸር እንደዚህ መጣ እንደዚህ ምናምን እኛ ምን ሰራ እኛ ሳንሰራ የሌላውን መምጣት መከላከል መቻል አልቻል እኛ እንደውም እንደ አፍሪካ ድንቃ ድንቅ አላማችን ነው መስላችሁ የኛም ብቻ ለኢትዮጵያውያን ማሳየት አይደለም የኛ ባህል ኬንያ ካልሄደ ሊያድግ አይችልም የኛ ባህል ጅቡቲ መሄድ መቻል አለበት የኛ ፊልሞች ሶማሌ መሄድ አለባቸው እኔ ሶማሌ አንድ አምስት አመት ኖር ያቀዋለሁ እንደ ኢትዮጵያ ሙቪ የሚወደድ የለም አልሰራንበትም እኛ እያደረግን ያለነው የነጮቹ ቫለንታይንስ ዴ ለምን መጣ ምንድነው ክሪስማስ ለምን መጣ የኛ ባህልን የመሸጥ ነገር ዲጂታል ኤጅ ላይ ካልቻልን መወረራችን የግድ ነውና ይሄ ነገር የአንድ ሰው የሁለት ሰው ኃላፊነት አይደለም ለአፍሪካን ቡክ ኦፍ ሪከርድስ በተለይ ሚዲያዎች እናንተ እስትንፋስ ናችሁ እና በጋራ አንድ ላይ መስራት አለብን በያስባለሁኝ ባሁን ጄኔሬሽን ላይ ትልቅ ስራም እየተሰራ ነው በቀርሞ ኢትዮጵያ ህጻናት አምባ ስናድግ እኛ ስናድግ አምባ ውስጥ ራሱ ስንገባ በኢትዮጵያ ሶማሌ ጦርነት ጊዜ ነበር እኛ የተሰባሰብነው አባታችን መስዋዕትነት ከከፈለ እቺ ሀገር ደግሞ ልጆቿን ሰብስባ ማሳደግ አለባት በሚል ሴንስ ተነስተው በአባባ መንግስቱ ኃይለ ማርያም ጊዜ ማለት ነው በድጋር ነው ዘይ ህጻናት አምባ ውስጥ ነበር ያስገቡን እና እዛ ስንገባ ምንድነው ጥሩ ስነ ምግባሮችን ነበር ያሳደጉን ያሳዩ ያስተማሩ ያሳደቁንና ጥሩ ደረጃ ላይ እንድንደርስ ያደረጉን በዚህ ከ40 አመት በኋላ ደግሞ እኛ ይሄኛውን ጻሃይ ደመቀች የምትባሏ መዝሙርን የኛነት ስሜት ተሰምቷቸው የነሱ ነው ባለቤት ለምሳሌ አንድ ህፃን ልጅ አሻንጉሊት ተገዝቶለት ልክ ሲሰጠው የሚሰማውን ስሜት አስቢው በቃ አሻንጉሊት ተገዝቶ እንደተሰጠኝ ህፃን ልጅ ነው የቦረኩት አሁን በቃ ያንተ ነው ተባልኩኝ አው የኔ ነው እሰይ ነው ያልኩት ከዚህ በኋላ ግጥሙን ቢያንሻፍፉት ምን ቢሉት የማስተካከል ራሱ ማንዴት አለ በዚያ ጋጣሚ ደግሞ የቀድሞ ኢትዮጵያ ህጻናት አምባ ልጆች እንኳን ደስ አላችሁ ነው የምለው ምክንያቱም ውጭ ሀገርም ያላችሁት ውስጥም ያላችሁት የናንተ መዝሙር መሆኑን የታወቀው እና በሆነች ቦታ ላይ ተዘምራ የጠፋች አይደለችም እነዚህ ልጆች እኔ የዛሬ 30 ምናምን አመት ምናልባት በእነዚህ ልጆች ኤጅ ነበርኩኝ ህፃን ልጅ ያለሁኝ ቤት ያለች አንድ ፓናሶኒክ ሬዲዮ ነገር ቅዳሜ የሚወስድብኝ ሰው አልነበረም ጻሃየን ለማዳመጥ እነዚህ ልጆች ቱሳሜ ክስቴንት የኛ ሐላፊነትን በትክክል ያለመወጣት ነገር አለ በያስባለሁ ልጆቻችን ስማቸው ነው ኢትዮጵያዊ በብዛት ብዙ ነገራቸው የሶፍትዌር ምን ነው ነገር ኢምፖዝድ ነው ከታች የመጣ ይሄ እንደ ሀገርም እንደ ግለሰብም እንደ ቤተሰብም ሐላፊነታችንን እንዳልተወጣን ያሳያል ከመውቀስ ወጥተን ወደ መስራት መምጣት እንዳለብን እኔ በእውነት ከልቤ መምከር ፈልጋለሁ ለምን መሰለሽ የኔ ልጅ መዳኑ ብቻ ነው አገየለም ነገ ካንቺ ልጅ ጋር ነው የሚገናኘው ካንቺ ልጅ ጋር ነው የሚገናኘውና የጋራ ጥረት ይጠይቃል እና በዛ ደረጃ ነው 1976 መዝሙር ለመዘመር አባባ መንግስቱ ጋር ጉባኤ አዳራሽ እንሄድ ነበር በዛ ሰዓት ይድሪስ ይመሰረት ነው እኛ ጻናቶች ነን
منم فلوتيك أناك زر ما أناك منم نكر أناكم ينيفورم لبسنا بربك عندين دي منلو أبو بايزن بزاز ساعات لاي عند دوروش هنا بر عند على دورون سيبال أستاو سالو كذا بولا يا جراي سميت عندكمو بسرات بدم عند النزمر تدر جنال عندكمو نيدمو بيتو بياس أنا ثام باوس أدرجي زيلة كدرسكو بحالا أنيام يا جراشن ولتها مكفل على بن بلن የህፃናት ተቾኒ ችግረኛ ህፃናት ልጆችን ሰብስበን በማስተማር በጓራጉት ከፍተናል እና የመጀመሪያውን ባች ደግሞ 12ኛ ክፍል ባለፈው ደግሞ አስመረቀን ትምርት ቤት ነው ከፈትነው ያ ደግሞ ከማነ ሶርሱ መጣ ከማንኛው ማህበረሰብ እያንዳንዱ ኪስ ውስጥ በጉ የሚያደርጉ የሚያስቡ ሰዎች መተው ሲጎበኙን እኛም እናንተ እናግዛለን በሚል ስሜት መተው ነው ይሄንን የሚያርጉልንና ባሁን ጄኔሬሽን ላይ ደግሞ أني راسي جيتاريستني. الزام موسيقى يعني أنا بركن. أونم جيتاريستني. ملشي دعمو إهينو. مزمروش يازم بركنو. باهونو جينيشن. يا أفريقيا بوك أفريكارس تيماتشين من مسألة شوي. تغلاي نامي بالو. مفكر. creating local heroes نو. جعنو تشين. إن برار فيت موني لب باشوا. جعنو تشين. ياو تشسوش موني لب باشوا. أنيا لوكال جغناوتشين عند هاي اللي قبل رسول الله سي يمسح سلو بتلاقي يزرف مفتر ما شاء الله لبنا تلقوا على ما تشين هنا لوكال هيروسن مفتر ما شاء الله لبنا إيه يان دوغن يولت وغن حالا فينا تاد لبنا يبقى ينك أزجا مفتر يهون لا تشين حالا فينا تنونا لا دوغن متواد لبنا أجر أي سميتن عندي نور مفتر يمتشالو كيت وديت يمت أنو يميلو نجر مجمرة ولا جوج ماوك ما شاء الله لباچو ለምሳሌ ከድሮ ከዘመርናት መዝሙር አንቺም ማማ ኢትዮጵያን መዘመር እንችላለን የተወሰነቸውን አንቺም ማማ ኢትዮጵያ የኔ እኔም ላንቺ አንቺም ለኔ አንቺም ማማ ኢትዮጵያ የኔ እኔም ላንቺ አንቺም ለኔ ረሃብ ማቴ አትወጂም አንቺ ክፋቴን ሲባባ አንጀቴን ረሃብ ማቴን አትወጂም አንቺ ክፋቴን ሲባባ አንጀቴን አሁን እነሱ ለኛ አስተላልፉልን እኛ ደግሞ ዘምረን ለዚህ ደረጃ ደረሰን አሁን ደግሞ ህፃናቶችን ደግሞ በተለያየ ሚዲያ ላይ ይጃቸው እቀርባለሁ ይዘምራሉ እዛ ላይ ጊታር ጫውትላቸዋለሁ አሁንም የማስተላልፈው ምንድነው ሁሉ ጊዜ እነዛ ኢትዮጵያዊነት ሀገራዊነት ስሜት ያላቸው መዝሙሮች እኛ ዘ 50 በላይ ናቸው በትንሹ ብየቻለሁ ከነዛው ሰሌክት ያደረገን እያስተላልፈን ነው ያለነው ማለት ነው እኔ ትምርት ቤት ወደ ክላስ ከመግባታቸው በፊት የገብረ ገብክ ትምርትና በባለሙያ ደግሞ የመዝሙር ትምርት ቢሰጣቸው ስፖርት እንደሚሰጣቸው እርግጠኛ ነኝ ግን የመዝሙር አስተማሪ ምናምን የለም ያ አንዳንድ ሰብጀክት ተወስዶ እንትን ቢሉት አገር ያገር ፍቅር ምንኖራቸዋል ማለት ነው ያገር ፍቅር ምን እንደሆነ የሚያቆጥ በመዝሙሩ ነው ትምርት ቤትሽን ታስተውሹ በመዝሙሮች ነው ስለዚህ እንደዚህ ያን ነገሮች ቢኖር ነው እኔ አንባን የሚያስተውሰኝ አሁን ዛሬ እዚህ ቦታ መጣለ ብዬ አላሰብኩም ሰርተፍኬቱ ሲሰጠኝ የተሰማኝ ደስታ ይላቀ ነው እንደ አዲስ እንደተወለድኩ ነው ደስ ያለኝ እና ፀሐዬ ባለውለታችን ነች ያው ዛሬ ደግሞ እንደ አዲስ እንደተወለደች ነው የምቆጥራት ለሁሉም የማስተላልፈው ምንድነው መምህራኖች በየትምህርት ቤቱ ላይ ይላሉት መምህራን ነው ማስተላልፈው የኢትዮጵያ ሰንደቅ ዓላማ በሚከበርበት ሰዓት ሁሉም ሰው ሲሪየስ ሆኖ ተማሪዎችን እስከሚገባቸው ያልገባቸው ማለት ሳይሆን ሲሪየስ ሆኖ አሰልፈዋቸው በደንብ ቢያዘምሯቸው አን ሁለተኛ ደግሞ በትምርት ቤቶች አቅራቢያ በመናልፈበት ሰዓት ሁላችንም ባንድራ ሲወጣና ባንድራ ሲወርድ ቀድሞ ወንድሜ እንዳለው የስነ ምግባር እና ግብረገብ ትምርቶችን እነሱን እንደ ተማርናቸው ሁሉ ድሮ አሳልፈን አሁን ላይ ደግሞ ማድረግ ያለበት ምንድነው ሰው ሲያልፍ ቆሙ ቀጥ ብሎ ትምርት ቤቶች አካባቢ ላይ መዝሙር ሲዘመር ቆሙ የኢትዮጵያ ህዝብ መዝሙር ሲዘመር ቢቆም
ትናንሽ ተማሪዎች ሲያልፉ ወዲያውን የሚቆሙት ሌላው መንገደኛ ባይሄድ በዛ ሰዓት እንደውም ከኛ በፊት ያሉትኮ ኮፍያቸውን አውልቀው ቆመው በደንብ ሲዘመር እነሱ ሁሉ ወታደሮችም ሰላምታ ሰጥተው ያንን ሁሉ ነው ايه ده ماغراي سميت مقبابل مچال አለብንና ايه ملكت بيستلالف فطام ደስ ይለኝ سامي ابسالات موغس ይባላል አሁን የመጣሁት ከሃርመኒ ሂልስ አካዳሚ ትምህርት ቤት ነው እና ዛሬ ትምህርት ቤታችን የአፍሪካ ድንቃ ድንቅ መዝገብ ስለተሰጣ በጣም ደስ ብሎኛል በጣም ኮርቻለሁ በጣም ደስታ በጣም ደስ ብሎናል የድሮውን መዝሙር አሁን ካለው ጋር እንትን ይያለ ልጆች እንዲያቁ ማድረግ አሁን ብዙ ትምህርት ቤትም ላይ ብዙ የድሮ መዝሙር የለም እና ቢኖር ሞር ልጆቹ ካሁኑ የድሮ የበለጠ ለሀገር እንትን ላይ የድሮ መዝሙር የበለጠ እንትን አለው በጣም ጥሩ አጋጣሚ ነው እንግዲህ ልጆቼ በጣም ደስተኞች ናቸው እኔም የዚህ አካል በመሆኔ በጣም ደስተኛ ነኝ ድሮ የነበረ ነው በእኛም ጊዜ ነበረ የተለያየ የልጅነት መዝሙሮች አሉ አሁንም ያ ነገር መቀጠሉ ወደ ትውልድ መተላለፉ ጥሩ አጋጣሚ ነው እውነት ነው ይሄ በጣም ጥሩ ነገር ነው ልጆች ባህላቸውንና እሴታቸውን ጠብቀው እንዲያድጉ የድሮ ነገር አባቶቻቸው እናቶቻቸው ያደጉበትን ነገር እያዩ ማለፋቸው ለማስተዋወስም ጥሩ ነውና ባህላ ለመልቀቃቸውን እንደግፈዋለን ወላጅ ትልቁን ድርሻ ይዛል ትምርት ቤት ላይም ደግሞ የበለጠ ብዙ ሊሰራ ይገባል አሁን ወደ ዘመናዊ ዘፈን ነው የሚያደሉት ግን ፓራራሊ ከሱም ጎን ለጎን ይሄን እንደዚህ አይነት መዝሙሮችን እንዳይረሷቸው ከነሱም በኋላ ለሚመጡት ጄነሬሽኖች እንዲተላለፍ ትምርት ቤቶችም ወላጆችም ሚዲያውም ሁሉም ይሄን ነገር ቢያስቀጥል ጥሩ ነው በማይ በእናት ሀገር በማይ